تناست لرنی تور راچو سامل کاچوچ کمی کادی سه با استودیو یه ساعتون زن آوچی زن کربنال که زن آوچو کاری هانه میکنه نبر راچو کویالو هبر راچون کیو. اند هاگری یه وقت اویه سه توچن مبتی میار رگاگت اویه گماغ افوچیل مه تکبری یه پلیسی ماشاشه آوچی یاد رگمونون یه سه توچن نامه برای گودایمن استر است وگه یه سه توچن تاک امینت نالوت لمار رگاگت ام به تکراری یه سرند میکنگل زوال به تلم کنن انتج مارلات. با هرچند سیتوچ کاملا وی حزب کوتاه که مش بلای درشان در لحظه به تلاعی گزیاتی میاد و مرجعش تکمیل. یون نب کوتاهچو نب اگم هچولک یه مهربانی پلیتیکایی نه اقتصادیو کل نهچو زیک باهی می بلای دلم. و آب زهنیاو یک درمونه یک تماسیتوچ لبرکات تازمانات هیوتهچو کبیتوست خلافینت یه زلله ترجم دینورو ترجم کویتال. یه دگمو به مهربسب درجه بال سابی بچاسایون به پلیسی درجم دگاف یه نبرانه بر. کار بگذی و دی دگمو سیتوچ به درجه ملکو به میادرگو تقلنا به منگس درجه به توسلو ایتلاعیو یه پولیسی معاقف ماشا شایوچ وکلنا چون لماس حدک درد تدرگوال لزیم ماسا یه میهونو یه پارلاما وکیلی هونو نا به منگس کابینی درجه وکلنا چو یادگه ممتاتون منساتی چالال باسالفنو سامنتم یه عالمی سیتوچ کن با عالم اکف درجه تکبروی عالمونی تاوکال یهونو نا کنون کم اکبر بارلفه بزلاک اینت یه سیتوچن تتکامینت نالوت کمار رگاگت اکوایا یه تسارو سراوچ منی اکل یه هگراجچن سیتوچن تتکامیاد رگوال سنن بسیتوچن نا ماه برای گده منیستیر یه سیتوچ مبت سرز ات کفتن بالمویا یهونوتن محالی تامارن تایی کنال منیستر مسرابیتو بتلایم لکللوچ بسوات گووچن نا بحسد دستو تیتوچی تاک گزه اگر لوچن از گشتو آورد ولو دتاش که لوچن بذار مسیرت یه سرونه میگنیم با آن نت بذار سرش نبرد فت رو دگه تو گردو سی توچن نت دگی سی توچن لام دگف هفت کم است با سب یجام رالس راو به مکاتل سی توش دکاتی درس بچه اگر گلوتی میشه تو مهکلاتن کم آگام کم آنکارندی هم دکاتی درس بچون سی توچ اگر گلوتی میشه یعنی مهکل اگر گلوت نه یا مگه جمع مهکلاتن کم آگام نه کم آنکارندی هم یه سیتی لامات بودن بر سیاموی بفیت یه فرسان هم بعدیس یه سیتو چیلمات برتن به ما تنکر به ما کوکا مندیم به اقتصادی به مهربانی نه به سلام گنبات هزار فرش سیتو چکفتن یمینان دیج آبتو لامدرک سرایش اندی سرونو یورده و کدو بازی مسیرت رو هدیه تو چی یا یاسک یا متن نمالت یشلال. اندهاگر یه سی تو چند مبتدی نه تا کامینتی میارگاگد و برکاتایه گمارک فوش منورات چونن نه یه پلیسی ماشاشیوچ یه تدرگمونون بالا میآوات نگروال. که گمانگستو جمرو لثی توچ آنکه سلاسام نست مبتدی چنیستال ایدن اگر سی توچ مبتدی دلش چو مالت نو که زاوچی برکاتایه گمارک فوشالون دهاگر اشنیون جلنجام که جهگلای میگیرن دهونه مالت نو. سلزی نزیه گوچ به هاگر کف درجه جمامت بیسرم عندهای ماشا شایوچ نه کفته توش لینور باچوی چلالو سلهونم به قربو برکه که اونجا سنسرتی ماسر جهگلالو کفته توچن که بالر شکلات کباب مهون به ملیت نزینی ماشا شال نه دیس موتاتل باچه گوچن ل اندیوت ول مرگ ل حزب تو کروش مکربت هیدوال سندو مالتنو که زاوچی اندیا مینیستر مسرابیت دگمو که اگر در توش کار می‌کنم، مثالی یا یوتیوب یا سن حزب نادیموگرافیک اند هلز سرویت اینا سرویو مالت نو استله فرزر آنالیز است در قلبایو اینمین زلایی تایونه گرمندنو یه بیتوست دقت نه، مثالی یاسیر دقتی مثال سلود سه توچن سپسیفیک در رگ دقت تبلو علتی ازم نبر بهج سلزی سوتت انتو تلاقی تو نزی یه گفته توش بعد دیس گندیوت ویم دموندی ششالو یه مکر مرگ بکر بولا مرگ عصبانال که زاوچ لیلوش مششالو لب بچوم هگوچ دی ششالو لیلوش درجه توش لای لوبیه مرگ اسرائیلی یه سرانه نگینیالن مال بکتای یه سیتوچن زلک ات تکامینت ل مارگاگت امیاسچل آدیس رکیک پلیسی با ماوتاتنا یه گماغ فوچن با مارگ مینیستر مسرابیتو یه سرانده میگنیم گل سوال. مینیستر مسرابیت آچن بگربو که مهابرایی گودایگار آبرن یه سرانه منگنیم سیتوچن نمهابرایی گودای مینیستر مسرابیتون آدیسیام یعنی تو مالش نسله هنم یه سیتوچ پلیسی به آمر جمعمتی اگلگل پلیسی نول ماست و دسلاس عمتون ودال. سلهونم اون یعنی یه سیتوچ پلیسی بعد دیسمال که به ما ششال
የጾታን መሰረት ያደረገ ጥቃት ለመከላከልና ምላሽ ለመስጠት አዲስ ረቂቅ ፖሊሲና የሴቶችን የማብቃትና ስርዓተ ጾታን እኩልነትን የማረጋገጥ ፖሊሲ ሁለት ፖሊሲ ሆኖ በረቂቅ ደረጃ ተዘጋጅቶ ለፕላን ሚኒስተር ገብቷል። የነሱን ውሳኔ ነው የምንጠብቀው ማለት ነው። ከዛ ውጭ ያሉ የህግ ማቀፎችና የፖሊሲ ስራዎችን በዚህ መልክ እየሰራን ነው ያለነው። በአቅራቢያ የሚገኙ ጤና ጣቢያዎች አዳዲስ የሕክምና አገልግሎት መስጠት መጀመራቸው የሚደርስብንን እንግልት አስቀርቶልናል ሲሉ በደብረ ብርሃን ከተማ የሚገኙ የአገልግሎቱ ተጠቃሚዎች ተናገሩ። የከተማ አስተዳደሩ ጤና መምሪያ በበኩሉ የተሻለ የሕክምና አገልግሎት ለተጠቃሚዎች ተደራሽ ለማድረግ የማስፋፊያ ግንባታ ስራዎች እየተሰሩ ነው ብሏል። ስንታየው ኃይሉ ዝርዝር አላት። የጤና ተቋማት በአቅራቢያ መገኘታቸው ዘርፈ ብዙ የሆነ ጠቀሜታ አለው። በአቅራቢያ ከመገኘቱ ባለፈ በውስጡ የሚሰጡ አገልግሎቶች መስፋፋት ደግሞ የተሻለ የህክምና አገልግሎት እንዲሰጡ ያስችላቸዋል። ጤና ጣቢያዎች የተሻለ አገልግሎቶችን ሲሰጡ የእናቶችና የህጻናት ሞትን ለመቀነስ እንዲሁም ከወሊድ ጋር በተያያዘ የሚፈጠሩ ችግሮችን ለመፍታት ይረዳል። በደብረ ብርሃን ከተማ አስተዳደር የሚገኙ ጤና ጣቢያዎች የሚሰጡትን አገልግሎቶች ማስፋታቸው ወደ ጤና ጣቢያው ሲመጡ ሁሉንም አገልግሎቶች በአንድ ቦታ ማግኘታቸው እንግልትን እንዳስቀረላቸው በ04 ጤና ጣቢያ ያገኘናቸው እናቶች ይናገራሉ። እየተላከን ነበረ ሌላ ቦታ፣ አሁን ደግሞ በጣም እየተሻሻለ ነው። አንደኛ ዋጋውም ይቀንሳል እዚህ ሲሆን፣ ሁለተኛ ደግሞ በጣም እዚሁ ለዚሁ መሆኑ አሪፍ ነው። በጣም ምጥ በያዘች ሰዓት ምጥሽ የሚቆይ ከሆነ የግዴታ አልትራሳውንድ መታየት አለብሽ። ጽንሱ እንዴት እንደሆነ እንቅስቃሴው ምኑ፣ ያንንም የት ነው የምትሄጂው? የግዴታ ግል ጋ ሄደሽ ነው የምትታየው። ሆስፒታል ግን ከሆነ እዛው አልትራሳውንድ ስላለ ወደዛው ሄደሽ መታየት ትችያለሽ ግዴታ ማለት ነው። አሁን ግን እዚህ በመጀመሩ እኔ ራሱ እዚህ ተጀምሯል ሲሉኝ ነው ወደዛ የመጣሁት እንጂ እዛ ሆስፒታል ነበር የምታየው ሶስተኛውንም ልጄ ማለት ነው። በደብረ ብርሃን ከተማ የሚገኙ ጤና ጣቢያዎች አገልግሎቶችን በማስፋት በተለይም ከእናቶችና ህጻናት ጋር በተያያዘ የሚፈጠሩ እንግልቶችን ማስቀረት ተችሏል ይላሉ በ04 ጤና ጣቢያ የድንገተኛ ቀዶ ጥገና ባለሙያ ፍቅረ ወልድ ታዬ። በዚህም በምጥ መውለድ የማይችሉ እናቶችን በቀዶ ጥገና ማዋለድ መቻሉን በማሳያነት በመጥቀስ በአንድ ወር ውስጥ ወደ 140 እናቶች ወልደዋል እዚህ ጤና ጣቢያ። ከነዛ ውስጥ 14 እናቶችን በቀዶ ጥገና አዋልደናል። ምናልባት አንዳንድ ጊዜ የደም አገልግሎት አልጀመረምና በደም ምክንያት ወደ ሆስፒታሎች እንገባቸው የተወሰኑ እናቶች አሉ እንጂ አብዛኞቹ እናቶች እዚህ ነው የሚወልዱት። እና 14 እናቶች ናቸው እስካሁን በቀዶ ጥገና የሰራ ነው። በቅርቡ ግን ብዙ ነገር ስለሚስተካከል ይሄ እዚህ ላይ የተጀመረውን ህንፃ በሩ ጋር ስትገቡ ያያችሁት ብዙዎቹ ሰርቪሶች ወደዛ ስለሚሄዱ እኛም ይህን ሰርቪስ ሰፋ አድርገን ለመስራት እንሞክራለን። የጤና ጣቢያዎችን አገልግሎቶች ለማስፋት በተሰራው ስራ የ04 ጤና ጣቢያ ቀዳሚው ነው። በአመት ከ120,000 በላይ ተመላላሽ ሕክምና የሚሰጠው ጤና ጣቢያው አሁን ላይ የእርግዝና ክትትልን ጨምሮ ሌሎች በአልትራሳውንድ የሚታዩ ጉዳዮችን እየሰሩ መሆናቸውን ያነሱት ደግሞ በደብረ ብርሃን ከተማ አስተዳደር ጤና መምሪያ ኃላፊ በቀለ ገብሬ ናቸው። የእርግዝና ክትትላቸውን በቀላሉ በአልትራሳውንድ ጭምር በመታገዝ ክትትል ሲያደርጉ የቆየበት ሁኔታ ነው ያለውና ሌሎችንም ተያያዥ ጉዳዮችን በአልትራሳውንድ መታየት ያለባቸውን እያዩ ያለበት ሁኔታ ነው ያለውና እስካሁኑ ሰዓት ድረስ ከ2815 ኬዝ በላይ በአልትራሳውንድ በተደገፈ አገልግሎት መስጠት የተቻለበት ሁኔታ ነው ያለው። የከተማ አስተዳደሩ የሚያደርገው ድጋፍ፣ ክልሉ የክልል ጤና ቢሮ የሚያደርገው ድጋፍ እንደተጠበቀ ሆኖ ይህንን አገልግሎት እንዲጀምር በጣም ትልቁን ድርሻ የወሰደው የደብረ ብርሃን ሐኪም ግዛው ሆስፒታል ነው። የከተማ አስተዳደሩ ለጤናው ዘርፍ የሚሰጠው ትኩረት ከፍተኛ በመሆኑ የተሻለ አገልግሎቶችን ለመስጠት የሚያስችሉ ቁሳቁሶች እንዲሁም ባለሙያዎች መሟላታቸው በሆስፒታሎች የሚኖረውን ጫና መቀነስ መቻሉንም የመምሪያ ኃላፊ ያነሳሉ። በቀጣይም በከተማው ውስጥ ያሉ ጤና ጣቢያዎችን የተለያዩ የሕክምና አገልግሎቶች እንዲሰጡ ለማስቻል የማስፋፋ ግንባታዎች እየተሰሩ መሆናቸውን ይናገራሉ። ከተማ ላይ ያሉ ጤና ጣቢያዎች ሶስቱም ጤና ጣቢያዎች G+2 G+3 የማስፋፊያ ግንባታ እየሰሩ ያለበት ሁኔታ ነው ያለው። አሁን ይህንን የቀዶ ጥገና አገልግሎት የጀመረ ደብረ ብርሃን 04 ጤና ጣቢያ G+2 ህንፃ አሁን በቅርቡ ሁሉን ነገር ጨርሶ የሚመረቅበት ሁኔታ ነው ያለው። በተመሳሳይ አየር ጤና ጣቢያ የሚባልም G+3 ጀምሮ ኦልሞስት አሁን በጥሩ ሁኔታ እየሄደ ያለበት ሁኔታ ነው ያለው። በተመሳሳይ ጠባሴ ጤና ጣቢያ የሚባልም G+2 ጀምሮ በጥሩ ሁኔታ ግንባታው እየተሰራ ያለበት ሁኔታ ነው ያለው። ከከተማው ውጭ ባሉ የጤና ተቋማት ግንባታዎችን ለማስፋፋትም ከ47 ሚሊዮን ብር በላይ መመደቡም ተጠቁሟል። የድሬዳዋ ከተማ አስተዳደር ባለሀብቶችንና የመንግስት ሰራተኛውን በማስተባበር የገነባው የኩላሊት እጥበት ማዕከል
የታካሚዎችን ህይወት እየታደገ መሆኑን ታካሚዎችና የህክምና ባለሙያዎች ተናገሩ። ለከተማዋ ነዋሪዎችም ሆነ ለአጎራባች አካባቢዎች ትልቅ ፋይዳ ያለው ማዕከሉ በሙሉ አቅሙ አገልግሎት እንዲሰጥ የሁሉም ርብርብ ተጠይቋል። ድልነሳ መንግስቴ በግሉም ሆነ በመንግስት በቂ የሚባል የኩላሊት ጥበት ማዕከል ባለመኖሩ ያለውም ከፍተኛ ወጪ የሚጠይቅ በመሆኑ ዝቅተኛ ኑሮ የሚገፋው ቀርቶ የተሻለ የሚባለውም ጥሪቱን እስከ መጨረስ ደርሷል። ሙስጠፋ አብዲና ምስኬ ኢብራሂም የድሬዳዋ ነዋሪዎች ሲሆኑ ረዥም ጊዜያት የኩላሊት ጥበት ህክምናን በግል ተቋም ሲከታተሉ ቆይተዋል። ህክምናው የሚጠይቀው ወጪ የሚቻል እንዳልሆነ ይናገራሉ። የግል ነበረ ብሮ ብዛ በዛ አንድ 2300 ነበረ መጀመሪያ እንደገና አጥነ ተጨምረች 3300 ነው። በቀን ማለት ነው? አዎ በቀን አንድ ጊዜ ተጠቡ። ከዛ ሁለት ጊዜ ነው የምታጠበው እኔ በዊክ ላይ በሳምንት ሁለት ሁለቱ 6600 ምናምን 700 ምናምን ሌላ ደግሞ ትርፉ መድኃኒቱ ይትርፋል። እንደገና አጥነ እዚህ በጣም ይጎዳል። ከመጣው አመቴ ነው አጥሮ እየተመላለስኩኝ እዚሁ ነኝ። በጣም ተቸገርኩኝ መጀመሪያ። ለአመታት በቆዩበት የህክምና ሙያ ወጪውን ለመሸፈን አቅማቸው ያልፈቀደላቸው በርካታ ሰዎች ለህልፈት ሲዳረጉ እያዩ ማዘናቸውን የነገሩን የውስጥ ደዌ ስፔሻሊስት ሐኪሙ ዶክተር ሮቤል ግዛቸው ናቸው። የዳያልስስ እጥበትን ባለማግኘታቸው ብዙ ወገኖቻችን ህይወታቸውን ሲያጡ፣ ብዙ ቤተሰብ ሲበተን፣ ብዙ ህብረተሰባችን ላይ ከምገልጽላችሁ በላይ ያሉ ችግሮችን አሳልፈናል። የድሬዳዋ ከተማ አስተዳደር ለህክምናው እንደ ናሽናል ሲሚንትና አኳኦኖ የተባሉ ደጋግ ባለሀብቶችን እንዲሁም የመንግስት ሰራተኛውን በማስተባበር ሳቢያን ጠቅላላ ሆስፒታል የኩላሊት ህክምና ማዕከልን ገንብቶ አገልግሎት መስጠት በመጀመሩ ሙስጠፋ አብዲና ምስኪ ኢብራሂምን የመሳሰሉ እፎይ እንዲሉ አድርጓቸዋል። ከዚህ ከመጣ በኋላ በጣም ርካሽ ነው። 500 ነው ከተረፈ አንድ ሺ ይደርሳል። ከመድኃኒት ጋራ አንድ ሺ ይደርሳል። ከዚያ ወላሂ በጣም አልሐምዱሊላህ ተመስገን መንግስት። አሁን አልሐምዱሊላህ ውጤትም ቆንጆ ስላየሁት ለወደፊቱ ተስፋ አረጋለሁ። ኢንሻአላህ ድናለሁ ብዬ ሌላ ቦታ ቢሆን ደሃው ችሎ አይሰራም፣ ምስኪን ይሞታል። ማዕከሉ አሁን ባለበት ደረጃ ተከታታይ የኩላሊት እጥበት ያለባቸውን 10 ታካሚዎች ያስተናግዳል። በተጨማሪም ደግሞ በድንገተኛ የኩላሊት እጥበት ለሚያስፈልጋቸው ታካሚዎች እንደ አመጣጣቸው ያስተናግዳል። ዳያልስስ እጥበት በመንግስት በተመጣጣኝ ዋጋ መሰጠት ከጀመረ በኋላ ብዙ ለውጦችን ተመልክቻለሁ። በዚች ባለችን በአጭር ጊዜ እንኳን ብዙ ህይወትን ለመታደግ ችለናል። ብዙ እናቶችን፣ ወጣት ፕሮዳክቲቭ ዜጎችን እንዲሁም ደግሞ አቅም ያላቸው ለሀገር ሊያገለግሉ የሚችሉ ብዙ ቤተሰቦችን እንዲሁም ብዙ ልላችሁ ከምችለው በላይ በዚህ አጭር ጊዜ ጥሩ ሕክምናን ተሰጥቶ ህብረተሰቡም በዛ ተገልግሏል ብዬ አምናለሁኝ። አሁን ባሉት 5 ማሽኖች በቀን 22 ሰው ማስተናገድ የቻለው ማዕከሉ ቀሪ ግብዓት ሊሟላላቸው የሚገቡ 9 ማሽኖች አሉት። ካለው ከፍተኛ የታካሚ ብዛትና ለአጎራባች አካባቢዎች ካለው ጠቀሜታ አንጻር ቀሪዎችን ወደ ስራ ለማስገባትና ቢቻል ተጨማሪ ማሽኖች ከነሚያስፈልጋቸው ቁሳቁስ ድጋፍ ማድረግ የሚቻልበትን ሁኔታ ሁሉም ሊረባረብበት የሚገባ መሆኑን የሆስፒታሉ ስራ አስኪያጅ መስከረም አሰፋና ዶክተር ሮቤል ግዛቸው ይናገራሉ። እነዚህ የምታያቸው አሁን የሚገለገሉበት ማሽኖች 2008 ፍሪዝነስ ማሽን ይባላል። ይሄ ማሽን ግብአቱ እዚሁ ሎካሊ አዲስ አበባ ይገኛል። ሌላው ደግሞ 2008 ፍሪዝነስ ነው። ይሄ ክሎዝድ ነው ሲስተሙ፣ የዚህን ብለድ ላይን አይቀበልም። የዚህ ግብአት ለዛኛው አይሆንም፣ ቀጥታ ከውጭ ሀገር ነው መምጣት ያለበት እና ከውጭ ለማምጣት ደግሞ ዶላር ያስፈልጋል። ዶላር ደግሞ እንደምታውቁት ነው። ስለዚህ የሁሉም ሰው ርብርብ ያስፈልጋል። ይህ ማዕከል ለአጎራባሽ ክልሎች በጣም ትልቅ መፍትሄ ነው። ኦልሞስት ለምስራቅ ሐረርጌ ምዕራብ ሐረርጌን ጨምሮ ድሬዳዋ ላይ ነው ቅርቡ ማዕከል የሚገኘው። ወደፊትም ደግሞ እየተስተካከለ እያደገ በሚሄድበት ጊዜ አጎራባሽ ክልሎችን፣ ኦሮሚያን፣ እንዲሁም ሶማሌ ክልልን በአጠቃላይ የሚያግዝ ማዕከል እንደሚሆን ተስፋ አረጋለሁ። ነገር ግን የሁላችንንም እርዳታና ርብርብ
ይፈልጋል። በየቀኑ ከፍተኛ ወጪ የሚጠይቀው ማከም ከመንግስት መደበኛ በጀት በተጨማሪ በአመት ከ44 ሚሊዮን ብር በላይ በጀት ያስፈልጋል ተብሏል። ረመዳን የወንድማማችነት ያንድነትና የመረዳዳት ወር ነው። 1445ኛው ያመተ ሂጅራ የረመዳንን ጾም ህዝበ ሙስሊሙ ስለ ሰላም ዱዓ በማድረግ ሊያሳልፈው ይገባል ሲሉ በደብረ ብርሃን ከተማ የሚገኙ የእስልምና ማኞች ተናገሩ። የተቸገሩ ወገኖችን ማሰብና መደገፍም ከእምነቱ አስተምሮ ጋር የሚያያዝ በመሆኑ ይህንኑ ለመከወን ተዘጋጅተናል ብለዋል። ስነ ጊዮርጊስ ከበደ አነጋግሯቸዋል። እስላም ክርስቲያኑ ገጠመጦማቸው ወደ አምላክ ለመሄድ ቀጠሮ እንዳላቸው እንዳለው ባለቅኔው የ2016 የአብይ ጾምና የረመዳን ጾም በአንድነት ገጥመዋል። ይህ የኢትዮጵያውያንን የቆየ አብሮነት በበለጠ የሚያስተሳስር በጎ ግጥምጥሞች እንደሆነ ይታመናል። በእስልምና እምነት አስተምህሮ የሃይማኖቱ አምስት ማዕዘናት ተብለው ከተቀመጡት አንዱ የረመዳን ጾም ነው። በደብረ ብርሃን ከተማ ያነጋገርናቸው የእምነቱ ተከታዮች የረመዳንን ጾም ህዝበ ሙስሊሙ በየአመቱ በጉጉት እንደሚጠብቀው ነግረውናል። ረመዳን እንግዲህ እንደሚታወቀው በአመት አንድ ወር የሚጾም ሲሆን ያወር ደግሞ ከሌሎች ወራቶች በጣም የተለየና በውስጡ ቁርአን የወረደበት ሌሊቱል ቀድር ምን ተባለው خير من الف شهر ከአንድ ቀን ከአንድ ሺህ ሌሊት ትበልጣለች የተባለችው ሌሊት የወረደችበት የረመዳን ስለሆነ ረመዳን 30 ቀናቶቹ በሶስት የተከፋፈሉ ናቸው። አላሁ ተባረከ ወተዓላ በቁርአን ላይ ደግሞ ይሄንን ህግ ጋር ሲወርደው ኩቲበ አለይኩም ሲያም በእናንተ ላይ ይህ ረመዳን ግድ ሆኖባችኋል ፈርድ ሆኖባችኋል ብሏል። ነብዩም አለይሂ ሰላቱ ወሰለም በሐዲሳቸው ቡኒየል ኢስላሙ አላ ኸምሳ እስልምና በአምስት ተገንብቷል ከነዚያ ውስጥ አንደኛው ጾም ነው ማለት ነው። እንግዲህ በጣም ሙእሚን አላህ አድርገን ሙእሚን ሆነ ሰዎች በጣም በጉጉት ነው የሚጠብቁት። በጣም አይናቸው ምላሳቸው እጃቸው እግራቸው ነው የሚጾመው። እኛንም ከነኚህ ሰዎች አላህ አድርገን። ያው መልእክታችን ምን ነገር ረመዳን ማለት በጣም ትልቅ ነገር ነው። በፊት ወራቶች ላይ የምንሰራቸው የተለያዩ ዒባዳዎች በዚህ ለእጥፍ ድርብ ይሆናሉ። አልሐምዱሊላህ እና በየትኛውም ቦታ ላይ ረመዳን ሲባል ደስታ ማለት ነው። አላህ ሱብሓነሁ ወተዓላ ይሄን ወር በጣም ሙቀደስና በጣም የተባረከ መሆኑን እንትን ብሎናል። ስለዚህም በጣም ከልባችን ደስታ ነው የሚሰማል በሄ ወር በመድረሱ። እስላም ሰላም ነው የሚሉት አስተያየት ሰጪዎቹ ህዝበ ሙስሊሙ የረመዳንን ጾም ሲያከብርም ሆነ በሌሎች ጊዜያት ስለ ሀገር ሰላም አብዝቶ ወደ ፈጣሪው ዱዓ ማለትም ጸሎት ሊያደርግ እንደሚገባ ማንስተዋል። በሚበልጥ እንግዲህ ሙስሊሙ ክፍል መጀመሪያም በጾም ነው ያለው በመለመን ነው ያለው። አሁንም ደግሞ ልመናው ይሄው ይቀጥላል። አላህ ቢያሾ እንግዲህ ካላህ ጋራ አላህ ደግሞ እንደገና በዚህ በጾም ደግሞ አላህ ሁሉንም አማና አረጋዋል ብለን ከጅለናል። ጌታችን ማንንም አይደለም ጌታችን ፈጣራችን ያደርጋዋል ብለን ከጅለናል። በአገራችን እንተካል ያለው የሰላም ጦት ነገር ያው ለዚህ ምን ያስፈልገ በጣም ጀዝም ያለው ጸሎት መጾም ያስፈልጋል። ምክንያቱም ረመዳን የጾምና የሶላት ጊዜ ነው። የረመዳን ሶላት በጣም በብዙ እጥፍ ድርብ የሚደረግበት በመሆኑ እኔ ለወንድሞች ለኢኽዋኒ ለሙስሊም ወንድሞች ማሳወስ የምፈልገው ነገር ረመዳንን በጀዝም እንድንጾም ጾም እንድናረግ እና በተቻለ መጠን ሌላው ነገር ትተን ሌላው መጥፎ ነገር መልካም መልካሙን ብናስብ የረመዳን በጣም የጥሩ ነገር ስለሆነ መጥፎ ነገር እናስወግድበት በቢኢዝኒ ላህ ደሙ ያገራችን ሰላም ልትሆን ይችላልበት ዱዓ ማረጋ ደሙ እንዳረሳ። ይሄ ትልቁ የመተሳሰር ያንድነት የህብረት ወር ነው። በጀማዓ ጸሎት የሚደረግበት በጀማዓ የሚበላበት እርስ በርስ ዱዓ የሚደረግበት ወር ስለሆነ ከሰላም አንጻር ኢስላም መጀመሪያ ከሱ መሰረቱ ሰላም ከመለው የመጣ ነውና ይሄ ትልቅ አስተዋጽኦ አለው ማለት ነው ረመዳን መምጣቱ። በረመዳን ጾም መረዳዳትና መተጋገዝ ከመቼውም ጊዜ በበለጠ ይዘወተራል ያሉት የእምነቱ ተከታዮች በተለይም ከአምስቱም አዘናት ሌላኛው የሆነው ዘካን በሌሎች ወራት መፈጸም ቢቻልም በስፋት ግን በዚሁ በረመዳን ወር እንደሚከወን አስተው ህዝበ ሙስሊሙ ጾሙን የተቸገሩ ወገኖችን በመርዳት ማሳለፍ እንደሚጠበቅበት ማንስተዋል። እንግዲህ ገንዘብ አለው በገንዘቡ ገንዘብ ሌለው በሐሳቡ ተጎረቤቱ ተድሃው ተካፍሎ ብሉ ነው ያሉት ረሱላህ ያዘዙ። ይህ ትእዛዝ ከአላህ መልእክተኛ ነው። ይህ ጦም ማለት ለራሱ ብቻ አይደለም ተካፈሉና ብሉ ነው የሚለው ይሄው ነው። ማንኛውም ኸይር ስራ እጥፍ ድርብ የሚሆንበትና የሚደራረብበት ወር ስለሆነ አንዱ አመልካም ስራ ከ10 እስከ 700 እጥፍ ድርብ ነው የምንሆነው ከረመዳን ወር ውጭ ማለት ነው። ረመዳን ሲገባ ደግሞ እኔ ነኝ ምንዳውን ማውቀው እኔ ነኝ ይላል አላህ ተዓላ ማለት ይሄ ነው ተብሎ የተገደበና የማይታወቅ ስለሆነ ለመልካም ስራዎች በቂራአት ሶደቃ በማምላት
يتارزن دغمون دزيون تنبه مالت بمردات لا سالفو اودا لهن رمضان رمضاني اللهم بارك لنا في رمضاني. زاري يسودو ي ابرنت غصوچ مني مسلالو سنل انغلطالن كزي بهالا يني نو كزي بفيت يني نو يمبال دنبر يلاتم لزيم عندو مثالين يني قباتي نعقوم جن لكسوين قومو امباوردو نبقى ميا لكسوت كزي وطيتي اديس ابا منوربت منغر نبري فرازي ابير يالبت حزب مينوربت ابرنت مالتكو لسودوكو بقى منم بدموس يگبا نغر سيمين كنا اباتي نو ميطارون بتام يگرمي ይሄ ነው የምትለው አንድ ብሔርን ይዞ የሚቋቋም ድር የለም በከንቲባዋ አንደበት ወላይታ ሶዶ ከተማ እንዴት ትገለጻለች በእንግድነት የመጣሁም ቢሆን ከዚች ከተማ ባልወጣ ብሎ ሚጓጓት በጣም ይመኛት ከተሞች እንግዲህ ያደጉ ሲመጡ ከብሔር ይልቅ ማህበረሰብ ይሆነ ይመጣል አብሮ ትስስሩ ያደገ ይመጣልና አንድ ኢትዮጵያዊ ተብሎ ሚያምኑበት ሚጠሩበት አንዱ ለአንዱ በከፉም በደጉም ምድርስበት ምጣያይቅበት ወገን ምሆንበት የተወደዳችሁ ተመልካቾች ከሚኮ አዲስ አበባ ስቱዲዮ ለሰዓቱ ያዝናቸው ዜናዎች በዚህ ተጠናቀዋል አብራችሁን ስለቆያችሁና መሰግናለን ተነስተለን